እጃችሁን ወደ ላይ አዎ እጃችሁን ወደ ላይ ካሁን በኋላ አንዳችሁም ብትንቀሳቀሱ ለፖሊስ ደውላለሁ ብትሉ በህይወታችሁ ነው የምትፈርዱት ከዚህ በኋላ ሁለታችሁ ኔጌቲቭ የሆነ ቃል ይሄ ልቤን ሊሰብር የሚችል ቋንቋ እንድትጠቀሙ አልፈልግም ተግባባን በጣም ቆንጆ በጣም ቆንጆ እኛም ብቻ አትልካል የፈለከውን ሰጥ ምን አለኝ የኔ ወንድ ሲያወራኝ ብዙ አይገባኝም ምን አለኝ እስቲ አንቺ ንገሪኝ እኛም ብቻ አትንካን የፈለከውን ሰድ እንዴ ስታይኝ ምን ነው ማቴሪያሊስት መስለው ምን ነው ገንዘብ ፈላጊ መስለው አሁን አንተ ሉጋ እ ደመከል ብለ አርገ ለማንኛውም እኔ ልሰርቅ የመጣሁት እቃ አይደለም ፍቅር ነው የምን ፍቅር በቃ እኔ ከናንተ ንጹህ ፍቅር ፈልጋለሁ አንተ እንደ ወንድምና እንደ ቤስት ፍሬንድ ትወደኛለህ አንቺ ደግሞ እንደ እህትና ፍቅረኛዬ ናት ኦ እሺ በቃ እንደ እህት ብቻ ትወጂኛለሽ ይበቃል እሱ ጎበዞች እጃችሁን አውርዱ እሺ አሁን በሉ ጀምሩ ጀምሩ እንጂ ነው ወይስ ልሰካላችሁ ግራ ገብቶን እኮ ነው እንዴት እንጀምር ቀላል ነው እሺ አሁን ለምሳሌ እስቲ አሞግሱኝ እስቲ ግዝፈት ደስ ይላል አመሰግናለሁ አይነህ ያምራል እናትሽ ነው አዎ አለችው እኮ ዝማት በሉ እንጂ ቀጥሉ እንጂ እንዴ እኔ ፍቅር እንድሰጡኝ ይፈልጋለሁ ፍቅር ተርብ ያለው ቀጥሉ በሉ በሉ የሆነ ነገር በሉ ምን እያያችሁ ነው ፊልም እስቲ ዜማ አራቹ አርጉኝ ናስቲ ናስቲ ምን ሮማንስ ነው እንዴ የምታዩት? ቀይሩት እንጂ የሆነ የቤተሰብ ወይም ኮሜዲ ነገር አድርጉት። ለሶስት ሆነን ሮማንስ እና አለ እንዴ? ቀይረው ቀይረው ቶይ ቶይ ቢላውን ፊትሽ ላይ አረኩብሽ አይደል? እሺ ታውን ታት እንጂ አትስቁም እንዴ እናንተ? ምን ኮሜዲ አይገባችሁም እንዴ? እንግሊዘኛ እንግሊዘኛ ሰው እንዴ እንዴ ሳቁ እንጂ ሊጣሉ ነው እንዴ? ወይ ጉድ ተለያዩ። ግን ያው ፊልም ነው መጨረሻ ላይ ይታረቃሉ። ምን ነው ኮሜዲ የሚባል? እና ፈጣቃተኝ ይታና ፍንጭኛል እጄ የማይ ክርብስ
አለቀ። ጽሑፍ ወደ ላይ መጣ ጀመረ። ብቻ አሪፍ ፊልም ነበር። ደስ ብሎኛል። ቢላይስ አመሰግናለሁ። በቃ እንግዲህ መልካም ምሽት ይሁንላችሁ። ትንሻችሁት? አይ ሌላ ቀን እመጣለሁ። ሌላ ቀን እመጣለሁ። ወዳችኋለሁ። እወዳችኋለሁ። አልደግመውም። እወዳችኋለሁ። እኛም እንወዳለን። እሺ ቢለው እንዴት ሰጠዋለ? እኔ ራሴ ደንግጫለሁ። ምን እንዳርኩ አላቀ። ሆ ምን አይነት እብድ ነው? እኔ ምለው ግን ፍቅር ይዘርፋል እንዴ? የሱ አይበቃኝም? ጭራሽ አንተም ታሳብደኝ ነው? እነዚህ ሰዎች ከባለፈው ጥፋታቸው አይማሩም። በር ክፍት አትተው ማለት ምንድን ነው እንዴ? ሆ ቤቶች እንደምን አላችሁ? ሃይ ሰላም፣ እንዴት ናችሁ? በቃ እናንተ ሰው ሲጠፋ አትፈልጉም አይደል? እንፈልጋለን። ስጦታ አምጥቼላችሁ ነው። ይሄ ላንተ ነው። ይሄ ደግሞ ላንቺ ነው። አዎ የኔ ስጦታ። የምን ስጦታ እንዴ? እኔ ስጦታ መጣውላችሁ አይደል? እናንተስ ታዲያ ምንድነው የምትሰጡኝ? እኛ እኮ እንደምትመጣ አላወቅንም ነበር። ኦኬ። ስለዚህ let's do it in a hard way። ስጦታ ተሰጡኛላችሁ ወይስ አትሰጡኝ? አገኘን ሰርፕራይዝ እናርግ ብለን እንጂ አዘጋጅተንልሃል። እኮ ስጡኛ። ያው ምን ልታረግ ነው? ላክፍ። አይ ጨብጠኝ አንተ። ባይሆን እሷ ትቀፈኝ። ኩይ አመሰግናለሁ። ምንም አይደል፣ አይዞ። ወዳችኋለሁ። ያም ነው ደሃለ። ደግማችሁ ይልኩልኝ። የምፈልገው እኮ በቃ ብቸኝነት ስለምንብር እንዳያደርገኝ በቃ አደቀቀኝ። ስንት ሰው እኮ መታቀፍ ፈልጎ ነው የሚኖረው በዚህ ዘመን። እሺ ነው በቃ ወንድሜ፣ እንደው እሷን በወስዳት ይከፋሃል እንዴ? አዎ ይከፋኛል። ይከፋል ወንድሜ። እሺ በለኛ ልውሰዳት። በቃ ራሴን አጠፋል። በቃ ልሂድ እንግዲህ። አትጫወትም አትለኝ? አትጫወትም ትለኛለህ። እኔ የምለው ወንድሜ እሷን በወስዳት ይከፋሃል እንዴ? በቃ ራሴን አጠፋል። ቂጤ ነው ግኝ እንዴ? ይህን ቢላውን ፊትሽ ላይ ያረኩብሽ አይደል? ይቅርታ። ፋክ እንዴ!
ሰላም እንደናችሁ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳረሱ ይመቻችሁ።